የትሮይ ፈረስና ሌሎች አጫጭር ታሪኮች ከደራሲ ያሳምነው ባረጋ ጎዳና ክፍል 2 እና የመጨረሻ ትረካ። ራቱን እስኪ ደግሞ በላ። ከተፈጠረ እንዲህ ያለ ጣፋጭ ነገር ቀምሶ እንደማያውቅ ይመላል። ለማኘክ እንኳን እድሉ አልነበረውም። ያለውትሮ የሰፋው ጉሮሮ ያንዳንዱን ጉርሻ በመስገብገብ እየቀማ ይወስድበት ነበር። አባቴው ጠሩት። ና ናስኪ። ልጁ ተነስቶ ሄደ። ማን ነው ስም? እግራቸው ስራ አስቀምጠው ጠየቁት። ማሞሽ ስሙ ነገራቸው። አረ የእውነት ስምን ማለቴ ነው አሉት ሳቀያሉ። እኮ የእውነቴን ነው አላቸው። አይኑን ግንባራቸው ላይ አሳርፎ የት ነው የምትኖረው? ትልቁ ልጅ በጎርናና ደግ ድምጽ ጠየቀው። እሱም እንደ አባቱ ስለ ትንሹ ልጅ እያሰላሰለ ነበር። አሁን ቤተሰቡ በሙሉ በልጁ ዙሪያ ያወራል። ፒያሳ ነው የምኖረው። ታዲያውን አይመሸብህም የኔ ቆንጆ? እናትየው ጠየቁት። በእርግጥ መሽቷል። አይ አልመሽም አለ ልጁ በሚገርም ድፍረት። ከመርካቶም እንኳ ቢሆን ለሊት እመጣለሁ። የዚያን ሁሉ ሰው አይን እንዲፈጥ የሚያደርግ ነገር ለማውራት በመቻሉ ታላቅ ኩራት ተሰምቶታል። ውይ ውይ ውይ፣ ይህች መከረኛ እናት ስትጨነቅ ታመሻለች። እናትየው የትንሹን ልጅ አይን በረራዬ ያዩ። እናቴ የለችም። ታዲያ ከማን ጋር ነው የምትኖረው? ከማሹ ጋር። አባት ናቸው። እናትየው ሊወዱት ጀምረዋል። ልጁ እንደ የዋዎች ሁሉ ሳያስብ ነበር የሚናገረው። ድንገት እንደ ቃጭል በሚንከለከል የጠራ ሙዚቃ ከልቡ ይስቅ ጀመረ። ማሹ እኮ አይኖቹን አጥብቆ ጨፍኖ ነበር የሚስቀው። ማሹ እኮ ውሻዬ ነው አባቴ አይደለም። ሁሉም አብረውት ሳቁ። እናት የት ሄዳ ነው? አንደኛዋ ልጅ እናቷ ሳይጠይቁ ያለፉትን ጥያቄ ጠየቀችው። ሞተች። ቃሉ ውስጥ ድምፁ መሃል በእናቱ ሞት ምን ያህል የነበረውን እንዳጣ፣ ምን ያህልም ወደፊት እንደማያገኝ የሚያመለክት አንዳች ትራጂክ ለዛ ነበረበት። ምን ማን የሞቱት? ልጅቷ እንባዋ አይኖቿ በራፍ ተደቅኖ ጠየቀችው። ስለ እናቱ ሲያወራ እንዴት ያለ ለውጥ አካሉ ላይ እንደሚሰፍን አስተዋለች። እንዴት አንድ ትንሽ ልጅ ወልዳ ለዚህ አይነት መከረኛ ህይወት ሰጠችው? የሞተች እናቱ ይህን ያህል ፍቅርና ክብር ሊኖረው ይችላል? ወደ ዋና ሟት ነው ሲል መለሰላት። ታዲያ አሁን ከማን ጋር ነው የምትኖረው? ከማሹ ጋር ሲል በድጋሚ መለሰ። አባትስ ልጄ? አሁን እናትየው ናቸው የጠየቁት። ደንግጠዋል። በእንዲህ ያለ ፍቅር፣ እንክብካቤ፣ ደግነትና ቸርነት ካሳደጓቸው ልጆቻቸው ከአንዳቸውም ይህን ያህል ፍቅር እንደማያገኙ ያውቃል። የልጆቻቸው ፍቅር ከሳቸው ክብካቤ ጋር ከፍና ዝቅ የሚል አይነት ነው። እንዴ ለምን? እናታቸው አይደለሁም እንዴ? ደሞስ ፍቅር እንደ ፎይ ዝማሬና እንደ ፀሐይ ብርሃን የአምላክ ስጦታ አይደለምን? ለምን ዋጋ ይጠይቅበታል? ለምን ስንከፍልበታለን? አባት የለኝም። እሳቸው አይ አባት አልነበረኝም። ከእናቴና ከማሹ ጋር ብቻችንን ፒያሳ ፌርማታ ውስጥ እያለ በጣፋጭ ልጅ አፍ ታሪኩን ይነግራቸው ጀመረ። አባትየው ታሪኩን እያዳመጡ ያሰላስላሉ። ፊቱን አስተዋሉት። ሸምግሏል። እናቱ ሞታለች። የሚረባው፣ የሚጠማው፣ የሚበርደው፣ የሚደክመው ልጅ ነው። ከእንግዲህ እሱ በሕይወት ውስጥ ወደ የትም ሊሄድ አይችልም፣ ወደ ታች ብቻ እንጂ። እዚህ እኔ ባሳድገው ሳልምና አሰቡ። በትልቅ ሀብት ውስጥ ምንም ሞራል እንደሌለ ሁሉ በክፉ ድህነት ውስጥም ያለው ስነ ምግባር ጥቂት ወይም ምንም ነው። የራበው ሰው የሚመግበው ሁሉ አምላኩ ነው፣ መጋቢው ወንጀለኛም ቢሆን። ስለዚህ ይህ ልጅ ሞራል ሙጣጭ እንኳን የሌለበት አየር እየተነፈሰ ካደገ በሆዱ ብቻ የሚያስብ እንስሳ ሊሆን አይደለምን? ደሞስ እሱ ሀበሻ አይደል እንዴ? እኔ ለሱ ምንም አይነት ግዴታ የለብኝም ማለት ነው።
ጀግንነት በጦር ሜዳ ሰውን መግደል ብቻ ነውን? ሰውን ማዳንስ ታላቅነት ለሀገር ጥሩ ታሪክ መስራት ብቻ ነውን? ያንድን ሰው ታሪክ እንደገና መጻፍስ? ከሳቸው ጋር አኑረው ለሳድኩት ወሰኑ። ልባቸው ቀለለላቸው። በሕይወታቸው ለብዙ ጊዜያት ተሰምቷቸው የማያውቁት ትልቅ የርካታ ስሜት የሰራ አካላቸውን አሞቀው። ትንሹ ልጅ ታሪኩን አውርቶ ጨርሷል። እናትና ሁለት ሴት ልጆቻቸው አልቅሰዋል። በጻኑ ልጅ ጫንቃ ላይ ካረፈው መከራ ቅንጣት ያህል እንኳን ቢሰጣቸው ለመሸከም መቻላቸውን ይጠራጠራሉ። ይህ የተለየና አዲስ ግን ጥንታዊ ሰው ዘር ነው። ገላው ላይ ጥራፊ ጨርቅ አገልድሞ ትንሽ ውሻ አስከትሎ የሚጠለልበት ታዛ ሳይፈልግ በመሸበት እያደረ ምግቡን እያደነ በጎዳና የሚኖር አባትየው ጉሮሯቸውን በሳል ጠራርገው ተናገሩ። ማሙሽ፣ እዚህ ከኔ ጋር ብትኖር አትወድም? ለምን አይወድም? ይወዳል እንጂ። እናትየው ተጣድፈው ተናገሩ። የባላቸውን ሐሳብ ቅድም ጀምረው ከአይናቸው አንብበው ደስ ብሏቸው ቆይተዋል። ማሙሽ፣ ከኔ ጋር ነው የምትኖረው? እሺ፣ አዲስ ልብስ ገዛልሃለሁ፣ ትምህርት ቤት ትሄዳለህ። እሺ የኔ ቆንጆ። የተገማመደ ሉጫ ጸጉሩን በእጃቸው እያሻሹ የለመኑት ጀመረ። ልጁ በቀላሉና በትንሽ ድምፅ እሺ ከእናንተ ጋር ሆናለሁ አለ። ሁሉም ሳይታሰብ በድንገት ከነሱ አንዱ የሆነውን አዲስ የቤተሰብ አባል በጉጉት በመገረምና በስስት እያዩ ያወሩት ጀመረ። ዘበኛው ማዕድ ቤት ውስጥ ከሰራተኛዋ ጋር ተቀምጦ በማረግና ባባወራ ደንብ በስርዓት የተሰናዳ ከባድ እራት እየበላ ነበር። ግዙፍ ነው። ትልቁ ሙቀጫ አግድም ተጋድሞ እላዩ ላይ አሮጌ ብርድ ልብስ ተጎዝጉዞበታል። ሙቀጫው ላይ ግርማ ሞገስ ባለው አኳኋን ተኮፍሶ በድብቅ ከጌቶቹ እራት እየተገመሰ የሚቀርብለትን እጅግ ጣፋጭና ትኩስ ምግብ ሩብ ጋሻ ስፋት ባለው የእንጀራ ሽፋን ጠቅሎ ወደ አፉ ይልካል። ጉርሻው ታላቅ ከመሆኑ የተነሳ በዝርግ ምላሱ ላይ ተንከባሉ ጨጓራው ውስጥ ሲወድቅና ደብ ሲል በጉልህ ይሰማል። ጉርሻው ዙሪያ አንድ ዳንቴል ቢጤ ሸብ ቢደረግ ለሚወዱት እስረኛ ወዳጅ ጥሩ ምሳ ያወጣዋል። ደግነቱ ግድግዳ ተደግፎ መቀመጡ በቻው እንጂ ጉርሻው ወደ ኋላ ሳይፈነግለውም አይቀር ነበር። በትልቅ ኩባያ የቀረበለትን የጠራ ፊልተር ጠላ አረፍ እያለ ወደ አፉ ይከነብላል። ሰራተኛዋ በግዙፍነት ከዘበኛዋ ብዙም አታንስም፣ ግን አሁኑ ሆዷን እህል አላሰኛትም። ሌሊት ከዘበኛው ጋር የሚሰሩት ዱላ ቅልቅል ፍቅር እየታሰባት በፊልተር ጠላ በረጠበ ዱልዱምና አስቀያሚ ከንፈሯ የዘበኛውን አንገት ትስማለች። አስቀያሚ ናት። እግዜሩ ከጥንትም ሲሰራት ጌሾ እንድትወቅጥ ብቻ አስቦ ሳይሆን አይቀርም። በእነዚያ ግንድ በሚያሉ ክንዶቿ በርበሬ ስትወቅጥ ረዳትም አትፈልግ። ሁለቱንም ዘነዘና በግራና በቀኝ እጇ ጨብጣ ማስኬት ትችላለች። አፍታም ሳይቆይ እርጥቡን በርበሬ ከነፍሬው ብን ያለ ዱቄት ትሰራዋለች። እስኪ ተዚያ ተምንቸቶቱ ጥቂት አኪልኝ አለ ዘበኛው። ፊቱ ቀርቦ የነበረውን ሰራዊት የሚመልስ ማዕድ አጽድቶ ሲያበቃ ሰራተኛዋ ተቆጥታ ተነፋነፈች። ህረክ ምን ይላላየ? ሁሉን ለአንተ ሰጥቼ ለጌቶቹ የድስት ጠላጊ ላቅርብ ነው? ገና ከወራት አልበላሁም። ድንገት ከደጅ ውሻው በረጅሙ ሲጮህ ሰምቶ ዘበኛው ትልቅ የፍልጥ እንጨት እየጎተተ ወጣ። የውሻ ጭንቅላት የተገጠመለት ትልቅ አንበሳ በሩ አጠገብ ከቆሞ የጣውላ ቤቱ በራፍ ሰንሰለቱን ወጥሮ እየሳበ ወጥቷል። ምንድን ነው አለ ዘበኛው ውሻውን። ትልቁን የብረት በር መጥፍሮቹ እየጫረ የሚያንሳጥጥ ድምፅ ተሰማና ተጠንቅቆ በሩን ከፈተው። አንድ ከሲታ ጉስቁል ውሻ በእግሮቹ መሃል ሾልኩ ገባና ወደ ትልቁ ቤት በር በፍጥነት ሮጠ። ዘበኛው ለአፍታ በድንጋጤ ዘለለ። ከዚያም ልቡ መለስ ሲልለት ትልቁን ያጠና ፍልጥ በሁለት እጆቹ ሽቅብ ይዞ ውሻውን ያባረር ጀመር።
يتاسر وشا قبي ودها وشا بمدفرو عمرو يتقوط مثل بكفتين يادم سياق وراء سنزلتو اللي بتسي تاقلال هلو ميبيتو سو إيه تروار واتا وده برندا واتا زبنياو يجي بيون زرعي ميروت أو وشا لاي درسو بات دولاون بمولو هيلو وقبو محالا سارف بات وشاو دمس على سمام جن عند جورو يمي بتس كأجلنا عيلنيا أساس زي دمس لافتا زد ألون قبي سنة تقو ماشو تنشو لجي إزاو تينا برو تني سيتي يواني جوج باس قرنا ميحيل نتقو سارو لاي ودا تنت فوق واد دينا وررا ماشو نانستو لاك فوسي موكر وقبو لاي تات تفبت وشاو بنا ما ينو چونتو جيتاو لاي يار قبق قبق ينو بما يبال سكعي بتنشو تنفسه هلوم لجون الناو الشاون كبوك وموال لجو سارو لاي قديد دبلو يو الشاون انجد بولد تجو جوات بقواك كفنا بوك قبلو بتكفتو تلالك انوچو هلوم بيترا بزم تاستو علاجو اندي سيوهن من دن نمي درقو بلو ميت ايكي مسلال ما انم اللاشو ناوكم ماشو موتا لجو يوشاون ريسا قماش تاكفونا قماش يكوتتا كاقبيو سيوتا ما نم ياكو موال دفرم بقوتانا بازن بتاكو ماترو في طولاي تلك اتلاجانا يبك السمي تسفرو نبرا عينو تشوفيت بچكاني قواد دنياون يتك اما بتن قبينا قبيو وست يالو تنسووش تسيفا هدوست ما شون رستو يقو رسو ينسو مقب تقلاب بتبت جر والو جلمها አስፋልቱ መሃል ማሹን እንዳቀፈ ቆሞ አስተዋቀ አንድ ባቡር ኤሌክትሮአይለት ጮቱን ከሩቅ ያሰማ ለሊቱን ይበለጥ አስተከዘው ስለናቱ አሰበ አንዳንዴ መንፈስ ዝቅ ሲል ስለሚወዱ ሰው ማሰብ ይረዳል አሁን እሱ ብቻውን ነው አይኖቹን ወደ ሰማይ አቀና እናቱ የቱ ጋር ትሆን ሰማዩ የሚቆጠሩ ከዋክብት ነው ያሉት እናቱ የቱ ጋር ትሆን ቆሟል እንባው ጉንጮቹ አቋርጦ ይወርዳል አይኖቹ ብሽ አሉበት እናቱ ሰርታና አምራ ጸጉሯን ወደ ኋላ ለቃ ከኳክብቱ መሃል ፈገግ ያለች መሰለው የሱም ፈገግታ እንደምንም ተጋፍቶ በእንባው መሃል ታየ ሻውን እየጎተተ ጎዳናውን መሃል ይዞ መንገዱን ቀጠለ 1988 ዓ.ም ተጻፈ በአሳምነው ባርጋ